በ80 የመሰረትኩት ትዳር በፌደራሊዝም ሲተዳደር ባሳዬ ድርቤ ከመጀመሪያ ሚስቴ አክብረት ጋር ባልሆነ ምክንያት እንደተለያየው ሰሞን ሁለተኛ ሚስቴን ጫልቱን በማግባት በአገሬ ላይ ተመስርቶ የነበረውን የሁለት ብሔሮች ጥምረት በትዳሬ ላይ እውን አደረኩት። የሰርጋችንም ቀን የተገኙት አዳሚዎች ትዳራቹ የአብርሃምና የሳራ ይሁን በማለት ፈንታ የኦሮማራ ይሁን ይያሉ ሲመርቁን ዋሉ። እንደተጋባን አካባቢ የቤታችን ድባብ ደስ ሲል ነበር። በጦፈ ፍቅር የብሔር ልዩነቱን አጥፍተን ወያኔ የሚባል የጋራ ጠላት አበጅተን በአንድ ቋንቋ ቀርቶ በአንድ አፍ ማውራት እየተመኘን የቴዲ አፍሮንና የአጫሉን ሙዚቃ ያዳመጥን የጫጉላ ጊዜያችንን አሳለፍነው። አንዳንድ ጊዜ እንደውም ከፍቅራችን ገደብ አልባነት የተነሳ በእንቅልፋችን ማከል ከእንቅልፋችን የሚቀሰቅስ አላርም ቀጥረን እየተኛን በደረቅ ለሊት ሲንጃለዳ የኔ ማር እንባባል ነበር። ሰርግና ምላሹን ጨርሰን ወደ ቀልባችን በተመለስን ጊዜም የኦሮማራና የቲም ለማ ትግል ወያኔን አስወግዶና ሀገራዊ ለውጡን አምጥቶ አገኘነው። ይሄም ሁኔታ ከትዳር በተጨማሪ በመደመር ያስተሳሰረን ሆነ። ለውጡን ተከትሎ ኦነግ ወደ አገር ቤት ሲመጣ ደግሞ መስቀል አደባባይ ከመገኘትም ባለፈ የቦዳውድ ኢብሳን ንግግር በሚስቴ አማካኝነት እያስተረጎምኩ ሳጨበጭብለት ነበር። እንደ ጫልቱ አተረጓጎም ከሆነ ሊቀመንበሩ በዚያን ቀን በርካታ ሽፋን የሰጡት በኦሮሞና በአማራ ህዝቦች መካከል ያለውን አንድነት በማብራራት ነበር። ወደ ስልጣን የመጣው መንግስት በባለፉት መሪዎች የተሰሩትን ልማቶች ችላ ብሎ ጥፋቱን ሲዘረዝር፣ ጫልቱ ደግሞ የበፊቷ ሚስቴ አክብረት የገዛቻቸውን ነገሮች አንድ በአንድ እየለየች በርካሽ ዋጋ ለልዋጭ ሸጠቻቸው። ከነዚህ መካከል የመኝታ ቤታችን መጋረጃና አልጋ ልብስ እንዲሁም በርካታ የወጥ ቤት እቃዎች ይገኙበታል። ታዲያ በሸጠቻቸው እቃዎች ምትክ አዲስ ቁሳቁሶችን ትገዛለሽ ብዬ ስጠብቅ ቤቱን ባዶ አድርጋቸው። የመኝታ ቤታችን መስኮት ግን በድርጅቷ ባንዲራ ሸፈነችው። ይሄም ሁኔታ ቀንቀን ከፀሐይ ጨረር ሲመሽ ደግሞ ከእንቅልፍ የሚታደገኝ ሆነ። ከሆነ ጊዜ ጀምሮ ደግሞ ፖለቲካችን እንደ እስስት በተቀያየረ ቁጥር አሻራው ከሀገራችንም አልፎ ትዳራችንንም የመበጥበጥ አዝማሚያ ይስተዋልበት ያዘ። የኦዴፓ አምሮ ተለጠጠ፣ አዴፓም ትዕግስቱ ተነነ፣ ንፋሱም እንደ ጎረምሳ አፏጨ፣ ቤታችንም በከፊል ቆፈነ፣ ቲም ለማም መረሳት ያዘ፣ ኦሮማራም ተበታተነ። ከለውጡ ጋር ተያይዞ ባለቤቴም ስትለወጥ አየው። አልጋ ላይ ተኝተን ሳለ ሰፊ ጀርባዋን እያሸው ማዕራይ የምትለኝን ሴት ማሪኝ ለማለት ዳዳው። ቆይ ግን እንዴት ተፋታው? ቆይ ግን እንዴት ተጋባው? ከበፊቷ ሚስቴ አክብረት ጋር የተፋታውትማ ከጫልቱ ጋር መርህ አልባ ግንኙነት መጀመሪያን በማወቋ ሲሆን፣ ይሄም እህል ውሃችንን የበጠሰ ሆነ። እርግጥ ለትዳራችን መፍረስ ሌሎች ምክንያቶችም ነበሩ። ለምሳሌ ያህል አክብረት እናትና አባቴን እንደ ወላጅ በመመልከት ፈንታ እንደ አማች ስትመለከታቸው በጣም በሳጭባት ነበር። ያውኗ ሚስቴ ግን አማች የሚለውን ቃል በማሻሻል አማሮች ብላ እናትና አባቴን ስትጠራቸው መስማቴ የቀድሞ ብስጭቴን ያስረሳ ሆነ። በሌላ መልኩ ደግሞ አክብረት ከራሷ ይልቅ የባሏን ልብስና የቤቷን ቁሳቁስ መግዛትን የምታስቀድም ነበረች። እኔም ይሄንን ስለማውቅ የሚያስፈልጓትን ነገሮች ይገዛላታለሁ። ጫልቱ ግን በዚህ በኩል ራስ ወዳድ ናት። ከተጋባን ጊዜ አንስቶ የኔ ቀርቶ የኛ የምለው ነገር ስትገዛ ይቻት አላውቅም። ለምሳሌ ባለፈው ሰው ሰራይ ጸጉርና ኮፍያ ገዝታ ነበር። ከዚያም ኮፍያው የኔ መስሎኝ ካውናው ሰጠችኝ እያልኩ ስጠባበቅ በተገዛው ጸጉር ላይ ደፍታው አረፈች። የምንኖርበት ቤት ሳንጋባ በፊት የተገዛ ቢሆንም የኛ እንጂ የኔ ነው የሚል አመለካከት የለኝም። እሷ ግን ይሄንን ሀቅ በጸጋ ተቀብላ ቤቱ የጋራ መኖሪያችን እንዲሆን በመፍቀድ ፈንታ መጨቃጨቃችን ታደርገው ይዛለች። እናም መሽቶ በነጋ ቁጥር ቤቱን በስሜ እንድታደርግልኝ እፈልጋለሁ እያለች መነዛነዙን ገፍታበታለች። የሆነ ጊዜ ላይ ታዲያ ይሄንኑ አጀንዳ ስታነሳ ቤቱ የጋራችን ነው ብየሻለሁ፣ ስለሆነም ይሄን ጥያቄ ደግሜ መስማት አልፈልግም አልኳት። በዚህን ጊዜም በቁጣ ተሞልታ
ምን ታካብዳለህ? ቤቱ ያንተ ቢሆንም መሬቱ እኮ የኛ ነው። ብላኝ ወጣ ሄደች። ምን ይሄ ብቻ? ውዷ ባለቤቴ በባልነቴም ሆነ በዜግነቴ ልታከብርልኝ የሚገባትን አንዳንድ መብቶችን ትነጥቀኝ ይዛለች። ለምሳሌ ያል ያጫሉን ሙዚቃ ካልሆነ በቀር የቴዲ አፍሮ ዘፈን ማዳመጥ የተከለከለ ነው። ከዚህ ባለፈም ኮኦኤምኤን ውጪ ሌሎች ቻናሎችን መመልከት ከልክላኛለች። ኢሳት ከፍቼ ስመለከት ያገኘችኝ ቀንማ እሳት ይቀጣጣላል። ብቻ ባጠቃላይ የኔም ሆነ የክልሌ የበላይነት እንዲረጋገጥ የምትፈልገው አልጋ ላይ ስንወጣ ብቻ ነው። ያኔ የራስዋን ልዩ ጥቅም በማሰብ ከላይ እንድሆን ትፈቅድልኛለች። በዚህ ሰሞን ደግሞ ለጋራ አካባቢ የሚገኘው ባህል አዳራሽ ሄዳ ከነበቀለ ገርባ ጋር ተሰብስባ ከመጣች በኋላ በ80 የመሰረትነውን ትዳር በሰላም ከመምራት ይልቅ በፌደራሊዝም መተዳደር አለበት እያለሽ ነው። ከዚህም ጋር ተያይዞ እንደ ሀገር የምንግባባበትን ቋንቋ በትዳር ውስጥ መነገር የለበትም ብላ የመግባቢያ ቋንቋችን አፋን ኦሮሞ እንዲሆን ውሳኔ ያሳልፋለች። ይሄም በሆነ ጊዜ ያማርኛ ቋንቋ እኔና አንቺን በማግባባቱም ሆነ በማጋባቱ ሊመሰገን ሲገባው እንዴት እኔ በማልችለው ቋንቋ እንግባባት ያለሽ በማለት ተቃውሞዬን አሰምቼ ነበር። ሆኖም መልሱን የሰጠችኝ በኦሮምኛ በመሆኑ አስተርጉሜ እስክመለስ ድረስ ሰላም ቆዩኝ። አበቃው።